wend afrash set gambi yemil yizat yallo yeqawti sa'at filsafna awaj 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 malakat tanfa kunch iski qaddad tawatatara jumat iski betas tagatatara ayn inda communism arma ቀይ ደፍቆ ፈጣጣው ትክታው ዓለምን አሳልፎ ለማየት የጓጓ ያስመሰለው ክንፈም አስቆጥቁጦ ከሰውየው ግንባር ላይ እንደ ሰንኮፍ ተቀርፍፎ እንደ ዘሆን ጆሮ በገዘፈ መብረሪያው አየሩን እየቀዘፈ ለመብረር አቆበቆበ ነጋሪት ተጎሰመ እጅ እስኪያምድ ነደደ ላብ ወንዝ ሆኖ የባለላቡን ህልም የባለላቡን ተስፋ የባለላቡን ወዝ ይዞ እብስ على عواديو يمتا كموت موت اللات عقال سفيو نابا موت يمات فتاو هزبي اندو هوليو لامك عوام يزاقيه لاموت يتقدفك لامامن يمماي قدهنهن تقلات زاريم شنفتن لياتاتم مرارا موتن اندناتو تقوت لي مزمزات مرارا موتن اندناتو تقوت لي مزمزات بلمدا شنفتا مقرو دنبرد اسوال عانديو اتنبره እንዲህ የጀመረ ተወለደ ከማጠጩ እናቱና ዘምቶ ከመተው አባቱ አደገ ባምላክ ኪነ ጥበብ ወታደር ሆነ የሚሰራው አጥቶ ከሚሞት ቆቡን ቀዶ የመስፋት አይነት ተጣፈንታ አንድ ህይወት ነበረ እንዲህ የቀጠለ ዘመተ እናት ሀገሩን የመጠበቅ ግዴታውን ሊወጣ የጣላትን ጉሮሮ ሊፈጠርቅ ያገር ያውጋሩ እምነትን ሊያጻና ጀግንነት እንደው ያባት ወርስ ነው በጦር ውሎ መሃል መኖር ብቻ አሳስቶ የጣት ቀለበት ሳይቀይር ሸክም ሆኖ በሚከብድበት ሰዓት የሬሳ ክምር ተንተርሶ ስጋውን ሊጠግብ ከበላዩ የሚያንጃብበን አሞራ ሽቅብ ስጋት ባንሳፈፈው አይኑ ያማተረ እንዲህ የሚል ነገር ይጽፍላት ጀመር wend በብዛት ይዘምታል ከወንድ ኩልናን ብለው የሚያስቡ ወይም ጥቂት ወንዳውን ሴቶች ይዘምታሉ ሴትነት የሞላባት እናት የምትሆን ሴት ግን አትዘምትም ለምን ደም ምን ማለት እንደሆነ ታውቃለች ለደም ቅዠት ሳይሆን ለደም ንግር በየጦርነቱ ሳይሆን በየወሩ ቅርብ ነች የምታኩሰው ጥይት ከሀገሬ መሬት አይወጣም ተኩሼ የማሞተው ጣላት ሳይው ቁርጥ እኔኑ ነው ድሮም በየሄደበት መውለድ የወታደር አባት መታወቂያም አይደል እኔ ደሜ ላለማፍሰስ እርምጃ ሰውስት የሌላውን ደም እኔ ደመከልባ አደርጋለሁ ሴት ልጅ ግን ደሟ እንዳይፈስ ስትወስን በሆዷ ውስጥ ህይወትን መገንባት ትጀምራለች አርግዘሽልኛል ፍቅርሽ ብቻ ለምን ይስማኛል እንዲህ በመላከ ሞት መዳፍ መሃል ላይ ተቀምጬ እንዲህ ከበላይ የሚያንጃብብ አሞራ ሲሳዩን እስከወድቅላት እየጠበቀ ባለበት በዚህ ቅጽበት ሚስኪንሽ አጠገብሽ መሆንን ተመኘው አንቺ አጠገብኮ ሞት የለም በየቅጽፈቱ ትንሳኤ ብቻ በየሽርፍራፊው ሰከንድ ሐሴት ብቻ እያለ ሲጽፍ አንድ ህይወት ነበረ እንዲያከተመ እርግዝናሽ ሴት ሰው ያብቅል በፈጠረሽ wend ቢሆን እንኳን የሴት ልብ ይኖረው አለያም ሴታ ሴት አድርገሽ አሳድጊው የሴት ልጅ ተብሎ ማደጉ ላይቀር ሴታ ሴት ቢሆን ምኑ ላይ ነው ጭንቁ ይሄም ማአት እንዳይመስልሽ የዓለም ወንዶች ሁላ እባካችሁን አጥንታችሁን ብቻ ሳይሆን ደማችሁንም ለዓለም ሴቶች ገብሩ ምክንያቱም እያለ ሲቀጥል ለምክንያት በአድ የሆነች ህይወት ቁጭቷ ተፈታ ውሎ አላላ መጻፊያ ብዕሩም ወረቀቱም ከጁ አመለጡ የተጠየቀን ሰንኮፍ ያልደቀለች ህይወት የደረቱን አጥንት አንዳች ነገር ሲሰራስረው ሰውነቱ ሲቀዘቅዝ ከሰማይ ወደ ምድር በርሶ አቅጣጫ የሚያቆለቁለውን አሞራ ስትመለከት ሽምቅቅ ስቅቅ ያለች እንደ ቀንድ አውጣ ወጥፎ ወደማያወጣት ዛጎሏ ጥልቅ ከዮሐንስ ሀብተማርያም ካፕቹኖና ያጭር ልቦለድ ስብስብ ካለበት መጽሐፍ ላይ የተወሰደ ነው።